ኢየሱስ ጌታ ነው። ዛሬ ደግሞ የእግዚአብሔርን ቃል እንማራለን። ሳስብ ነበር ፓስተርም ሲናገረው ነበር በቃ እግዚአብሔርን በጎነት ሴሌብሬት ልናረግ ነው የተሰበሰብነው ይያለ ነበር። ኢየሱስ ጌታ ነው። ያው እዚህ ጋር የሚቆመው ሰው የሚያስተምራችሁም ትምርት ቢኖር ያው የናንተን ታሪክ ነው የሚነግራችሁ። አዲስ ነገር አይደለም። እናንተ የኖራችሁ ያላችሁትን ነገር ነው የሚነግራችሁ። ያው አስተማሪዎች ስንሆንኛ ነገሮችን ቃልን ሰጣቸዋለን። ገብታችኋል ማለት በቃልን እንገልጻቸዋለን። ግን ስቲል የምትኖሩትን ኑሮ ነው የምንናገረውና አብረን ነው ሴሌብሬት የምናረገው። ኢየሱስ ጌታ ነው። ስለ እምነት ነው የምንነጋገረው። እምነት በጣም ሰፊ ሳብጀክት ነው። ነገር ግን የእምነት ዓላማ ስለሚል ትንሽ መናገር ፈልጋለሁ። የእምነት ዓላማ በሚል ርዕስ ለመናገር ፈልጋለሁ። ለምንድን ነው የእምነትን ዓላማ ስንረዳ ሪሊ በእምነት ለመኖር እንወስናለን። የእምነትን ዓላማ መረዳት አለብን። እምነት ለምን አስፈልገ በሕይወታችን የሚለውን መረዳት በጣም በጣም ብዙ ጥቅም ይሰጠናል። ኢቭን መጽሐፍ ቅዱስን ስትመለከቱ በመጽሐፍ ቅዱስ እምነት የተተረጎመው በዓላማው ነው፣ ምን እንደሚያደርግ ነው። እምነት ለምሳሌ እምነት ምንድነው ተብላችሁ ብትጠየቁ እምነት ማለት በአንድ ነገር ወይም በአንድ ሰው ማመን መደገፍ ብላችሁ ዲፋይን ታረጉታላችሁ። ነገር ግን መጽሐፍ ቅዱስ ስለ እምነት ሲናገር እንኳን ዲፋይን ያረጋው ወይም የገለጸው በምንድነው? እምነት ስለሚያደርገው ነገር ነው። ምንድነው አለ? እምነትም ተስፋ ስለምናረጋው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎ ዲፋይን ያረጋዋል። ስለዚህ የእምነትን ዓላማ መረዳት በጣም ወሳኝ እንደሆነ እንመለከታለን። እምነትም ተስፋ ስለምናረጋው ነገር የሚያስረግጥ ነገር ነው፣ የማናየውንም ነገር የሚያስረዳ ነው ብሎ ዕብራውያን ምዕራፍ 11 ቁጥር 1 ላይ ይናገራል። በሌላ በኩል ስትመለከቱ ደግሞ የእግዚአብሔር ቃል ሁሉ ዓላማ እምነትን በእኛውስ መፍጠር ነው። ሌላ ዓላማ የለውም። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ሲናገር ምን ይላል? ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። መጽሐፍ ቅዱስ ስለተጻፈበት ዓላማ ሲናገር ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ተጽፏል ይላል። ምን ያህል እምነት በጣም ኢምፖርታንት እንደሆነ ትመለከታላችሁ። በሌላ ስፍራ ሲናገር ስለ ኢየሱስ በሰይጣን በተፈተነበት ጊዜ የተናገረውን ነገር ልንገራችሁ። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። ለምን? እውነተኛውን ህይወት እግዚአብሔር የሚለው አይነት ህይወት ያ ስታንዳርድ አይነት ህይወት ሰው መኖር የሚችለው ከእግዚአብሔር አፍ በሚወጣ ቃል ነው። በጣም የሚገርመኝ ደግሞ ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ነው እንጂ ብሎ ደግሞ ያጠናክረዋል። ለምን? ኢየሱስ ስለመጣበት ሲናገር ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም አለና እኔ ህይወት እንዲሆንላችሁ እንዲበዛላችሁም መጣዋል። ኢየሱስ እዚህ ጋር ምንድን ነው የሚለው? ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ አለ። እውነት ነው፣ እናውቃለን። በእንጀራ ብቻ የሚኖሩ ሰዎች አሉ። ለእኛ ግን አይደለም። የሚኖሩ ሰዎች አሉ፣ ወይም የእግዚአብሔር መንግስት የማይረዱ በክርስቶስ ውስጥ ያልሆኑ ሰዎች በእንጀራ ብቻ ይኖራሉ። በምድር ላይ ዓላማ ይኖራቸዋል። አሁን ዓላማ ዋናው ዓላማ ምንድን ነው ቢባል ምንድን ነው የሚለው? መብላት፣ መጠጣት፣ ልጆቼ እንዳይራቡ መስራት፣ ገንዘብ ማከማቸት ይልና ይነግራቸዋል። ዓላማ ነው ያ። ምንድን ነው በአጠቃላይ ሲነገር
እንጀራ ማለት ነው። ስለኛ ግን ሲናገር ከፍ ሳላ ስላለው ስለዚህ ህይወት ግን ሲናገር ምን አለ? ሰው ኦሪጅናሊ ሲፈጠር በእግዚአብሔር ቃል ብቻ በእግዚአብሔር ቃልም ጭምር እንጂ በእንጀራ ብቻ አይኖርም አለ። በእንጀራ ብቻ የሚኖረው የሆነ የተሳሳተ ነገር አለ። ሰው በእንጀራ ብቻ ከኖረ የሆነ የተሳሳተ ነገር አለ። የሆነ የወረደ ነገር አለ። የሆነ ያነሰ ነገር አለ። ለምን? ሰው የሚኖረው እውነተኛ ስታንዳርድ የሆነን ህይወት የሚኖረው ከእግዚአብሔር አፍ በሚወጣ ቃል ነው። የእግዚአብሔር ቃል ነው ሰውን የሚያኖረው። የእግዚአብሔር ቃል ነው ሰውን የሚያበረታው። የእግዚአብሔር ቃል ነው ሰውን ኢነርጂ የሚሰጠው። የእግዚአብሔር ቃል ነው ሰውን ወደ አንድ ቦታ የሚያሻግረው። የእግዚአብሔር ቃል ነው ሰውን የሚያረጋው። ሰው የሚያረጋው የእግዚአብሔር ቃል ነው። እግዚአብሔር ያየለትን ህይወት እንዲኖር የሚያስችለው የእግዚአብሔር ቃል ነው። የእግዚአብሔር ቃል እምነትን የተሞላ የእምነት ቃል እንደሆነ ደግሞ በሮሜ ምዕራፍ 10 ቁጥር 8 ላይ እንመለከታለን። በአፍ በልብህም ሆኖ ቃሉ ቀርቦልሃል ይህም የምንሰብከው የእግዚአብሔር ቃል የእምነት ቃል ነው ይላል። የእግዚአብሔር ቃል ሁሉ የእምነት ቃል ነው። ለምን? የእግዚአብሔር ቃል የሚሰራው በእምነት ብቻ ስለሆነ ማለት ነው። የእግዚአብሔር ቃል ደግሞ በእምነት እንደሚሰራ በመዝሙረ ዳዊት ምዕራፍ 33 ቁጥር 4 ላይ ይናገራል። የእግዚአብሔር ቃል ቅን ነውና ሥራ ሁሉ በእምነት ነው ይላል። ኢየሱስ ጌታ ነው። የእግዚአብሔር ቃል ቅን ነው ሥራ ሁሉ በእምነት ነው ይላል። እምነት ለምን ያስፈልጋል የሚለውን ለማየት ነው አሁን መሰረት እየጣለን ያለ ነው። እምነት ለምን ያስፈልጋል? እምነት በጣም ወሳኝ ነገር ነው። ግን ለምንድን ነው እምነት ያስፈልገው? የእምነት ዓላማ በሕይወታችን ለምን አስፈልግ? ምንድን ነው የእምነት ዓላማ? ምንድን ነው የሚለውን እንመለከታለን። ለምን መጽሐፍ ቅዱስ በግልጽ ምንድን ነው የሚያረጋው? እንዲያውም ያለ እምነት የሚደረግ ነገር ሁሉ ዓላማውን የሳተ ኃጢአት እንደሆነ ይናገራል። ምን ያህል እምነት አስፈልጊ እንደሆነ የምትመለከቱት ያለ እምነት የሚደረግ ነገር ሁሉ ኃጢአት ነው። ከደረጃ በታች ነው። ቱምቢውን ያልጠበቀ ነው ማለት ነው። ካለ እምነት የሚደረግ ነገር ሁሉ ኃጢአት ነው ብሎ በሮሜ ምዕራፍ 14 ቁጥር 23 ላይ የሚጠራጠር ግን ቢበላ በእምነት ስላልሆነ ተኮንኗል፣ በእምነትም ያልሆነ ሁሉ ኃጢአት ነው ይላል። ሮሜ 14:23 እምነት ያለውን ጥቅም ይሄን ያህል ከተረዳን ስለ እምነት ደግሞ ትንሽ እንነጋገር። የእምነት ቻሌንጅ ምንድን ነው? ወይም እምነት ቀላል ነው ወይ? እምነት ቀላል ነው ወይ? ወይም እምነት ለሁሉ ሰው ነው ወይ? ሐዋርያ ጳውሎስ እምነት ለሁሉ አይደለምና ይላል። ለሁሉ አይደለም። እምነት ለሁሉ አይደለም ማለት ሁሉ ሰው አያምንም። ኢቨን ኢየሱስ ክርስቶስ ሲናገር ምን አለ? በጠባቡ መንገድ ግቡ አለ። ለምን? ሰፊ መንገድ አለ፣ ጠባብ መንገድ አለ። ሰፊው መንገድ ብዙ ሰዎች ግር የሚሉበት ነው። ኢየሱስ አየና ኖ በዚህ በሰፊው መንገድ አትግቡ አለ። ለምን? እምነት ለሁሉ አይደለም። ለምንድን ነው እምነት ለሁሉ ያለው ነው? የእግዚአብሔር ሐሳብ ሳይሆን ቀርቶ ነው ወይ ብትሉ፣ የእግዚአብሔር ሐሳብ ሰው ሁሉ በእምነት እንዲኖር ነው። የእግዚአብሔር ሐሳብ ሰው በእምነት እንዲኖር ነው። የእግዚአብሔር ኦሪጅናል ሐሳብ ሰው በእምነት እንዲኖር ነው። ነገር ግን እምነት ለሁሉም አይደለም። አንዳንድ ሰዎች እምነትን የማይመርጡ ሰዎች አሉ። እኛ ግን እምነትን የእምነትን ጉዞ መርጠናል። ኢየሱስ ጌታ ነው። ደስ ሊለን የሚገባው ስለዛ ነው። እምነት ቀላል አይደለም። እምነት የእግዚአብሔርን ቃል ማስቀደም ይጠይቃል። በብዙ አማራጮች ውስጥ የእግዚአብሔርን ቃል ማስቀደም ይጠይቃል። ምንም ነገር ለሕይወታችን መፍትሄ ከመፈለጋችን በፊት ወደ እግዚአብሔር ቃል መፍትሄ መሄድን ይጠይቃል። የእግዚአብሔርን ቃል እንደ ባጣ ቆየኝ አለመቁጠርን ይጠይቃል እምነት።
እግዚአብሔርንና የእግዚአብሔርን ቃል እንደ ሁለተኛ አማራጭ አለማያዝን ይጠይቃል እምነት። ስለዚህ ነው እምነት ለሁሉም ያለው ነው። ስለዚህ ነው እምነት አይቀላል ነው ቀላል ነው ብለን የማናቀልለው ለዛ ነው። መጽሐፍ ቅዱስ ሲናገር ስለ እምነት በጣም ኳሊቲ ሲናገር እምነት ሊሰራ የሚችልበትን አካሄድ ሲናገር ስለ ጥበብ ይናገራል። ጥበብ ከእናንተ ማንንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጣውን እግዚአብሔርን ይለምን ለርሱም ይሰጣዋልና ነገር ግን በምንም ሳይጠራጠር በእምነት ይለምን ይላል። ይሄ ነው እንግዲህ መመዘኛው። በምንም ሳይጠራጠር በእምነት ይለምን ይልና የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚያወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል ያዕቆብ ምዕራፍ 1 ከቁጥር 5 እስከ 8። ለምንድን ነው ከፍ ያለ ደረጃ ነው ያለው? እምነት ከፍ ያለ ደረጃ ነው፣ ተራ አይደለም። ደረጃውን ሲያሳየን ነው። ሁለት ሐሳብ ላለው በመንገዱ ሁሉ ለሚያወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ሌላው ደግሞ እምነት ቃሉን በቀጣይነት መፈለግ ማንበብ ይጠይቃል። አውቶማቲክ አይደለም እምነት፣ አውቶማቲክ አይደለም። በቃ ወደ ምድር ስንገባ አብሮን የሚመጣ ነገር ኖ ኤፈርት ይጠይቃል፣ ጥረት ይጠይቃል። መጽሐፍ ቅዱስ የእግዚአብሔርን ቃል እንድንፈልግ ይመክረናል። እምነት ቃሉን በቀጣይነት መፈለግ ማንበብ ማጥናት ይጠይቃል። በስተት እምነት ያለው ሰው የሚሆን ሰው የለም። በስተት የሚያምን ሰው የለም። ገብታችኋል? በስተት በእምነት የሚኖር ሰው የለም። ኖ ምን ይጠይቃል? እምነት ቃሉን በቀጣይነት መፈለግ ማንበብ ይጠይቃል። ስለዚህ ነው ቀላል ያለው። እምነት ቃሉን ማሰላሰል ይጠይቃል። በቃሉ አትሞስፌር ውስጥ መኖር ይጠይቃል። የእግዚአብሔርን ሰው ሲናገረው ምን አለ? እግዚአብሔር የዚህ ህግ መጽሐፍ ካፋይል ላይ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበዋል። የዛን ጊዜ መንገድ ይቀናልሃል፣ ይከናወንልሃል። ለምን? እምነት ቃሉን ማሰላሰል በቃሉ አትሞስፌር ውስጥ መገኘትን ይጠይቃል። ዘዳግም ምዕራፍ 6 ላይ ሌላ ቃል አለ። ምን ያህል በቃሉ አትሞስፌር ውስጥ መገኘት እንዳለብን ሳሚ ያነብልናል። ዘዳግም ምዕራፍ 6 ምን ያህል ለእግዚአብሔር ቃልና ከእግዚአብሔር ቃል ለሚገኘው እምነት ትልቅ ስፍራ መስጠት እንዳለብን ዘዳግም ምዕራፍ 6 ከቁጥር 6 ጀምሮ እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ ሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍም በሮች ላይ ጻፈው። አሜን። እንደገና አንብብልን እስቲ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ ሰረው፣ በዓይኖችህም መካከል እንደ ክታብ ይሆንልህ። በቤትህም መቃኖች በዳጃፍህም በሮች ላይ ጻፈው። አሜን። ኢየሱስ ጌታ ነው። ምን ያህል በእምነት ለመኖር በእግዚአብሔር ቃል
አትሞስፌር ውስጥ መኖር በጣም ወሳኝ እንደሆነ ተመለከታላችሁ። በቃ ስትዞር በዞር በወደምትልባቸው ነገሮች ሁሉ የእግዚአብሔርን ቃል ጻፈው ነው። በቃ ለምን አትሞስፌር ውስጥ ለመገኘት ከአትሞስፌሩ ላለመውጣት ሌላ ነገር ላለማሰብ ከእግዚአብሔር ቃል ውጪ የሆነ ነገር ላለማሰብ ፋይት ማድረግ ይጠይቃል። ለዚህ ነው የሰነፎች ያለው ነው እምነት ለሰነፎች ለሰነፎች ያለው ነው። ለዚህ ነው እምነት ቃሉን መተግበር ይጠይቃል። ቃሉን ከትንሽ ጀምሮ አንድ በአንድ መተግበር ይጠይቃል። ሰምተንም ምን ሰማው ራሱ ለመተግበር በሆነ መስማት መሆን አለበት። እምነት ቃሉን መተግበር ይጠይቃል። ሌላው ደግሞ እምነት በቃሉ መጽናትን ይጠይቃል። ጻድቅ ግን በእምነት ይኖራል ይላል ዕብራውያን ምዕራፍ 10 ከቁጥር 38 እስከ 39። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በርሱ ደስ አይላትም። ነገር ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል። ለምንድን ነው እምነት መጽናት ይጠይቃል? በሌላ ስፍራ ሲናገር የእግዚአብሔርን ፈቃድ ካደረጋችሁ በኋላ መጽናት ያስፈልጋችኋል ይላል። መቀጠል ያስፈልጋል። ስለ እምነት ሲናገር ኢየሱስ ይህን ተራራ ተነቅለ ወደ ባል ተወርወር ቢል ካለ በኋላ ምንድን ነው የሚለው? በልቡም ሳይጠራጠር ይላል። አመነ ብቻ ሳይሆን ደግሞ በልቡም ሳይጠራጠር። ለምን? ካመነ በኋላ ደግሞ ጥርጥር በኋላ እንዳይገባበት ምን ማድረግ አለበት? ፋይት ማድረግ አለበት። በተጠንቀቅ መጠበቅ አለበት። ስለዚህ ነው እምነት ለሁሉ ሰው ያለው ነው። እምነት ከፍ ያለ ደረጃ ያለው ለዚህ ነው። እምነት ቀላል ነገር ካለመሆኑ የተነሳ ሌላ አማራጭ ቢኖር ብለን ልናስብ እንችላለን። ምን ሌላ አማራጭ እንደው? ሌላ አማራጭ ለምን? It takes fight. ጥረት ይጠይቃል። ምክንያቱም ዓለማውያንን ስትመለከቱ በእምነት አይኖሩም። ታዲያ እንጠይቃለን፣ ለምንድን ነው እኛ ብቻ በእምነት መኖር አስፈላጊ የሆነው የሚለውን እንጠይቃለን። የዚህ ትምህርት ዓላማ ደግሞ ለምን ለኛ እምነት እንዳስፈለገ ከእግዚአብሔር ቃል ማየት ነው። ያንን ካየን በኋላ ምን እናረጋለን? ይህ የእምነት ጉዞ የጀመርነው የእምነት ጉዞ ምን ያህል አስፈላጊ እንደሆነ አውቀን በኮንፊደንስ የእምነት ጉዟችንን እንድንቀጥል ያደርገናል። ኢየሱስ እንኳን ሲናገር ምን አለ? በጠበበው ደጅ ግቡ አለ። ማቴዎስ ምዕራፍ 7 ከቁጥር 13 እስከ 14። በእምነት የሚኖረው መንገድ ጠባብ መንገድ መሆኑን ኢየሱስ ተረድቶታል። ጠባብ መንገድ ነው። ስለዚህ ምን አለ? ማቴዎስ ምዕራፍ 7 ከቁጥር 13 እስከ 14 ምን ይላል? በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙ ናቸው። ወደ ሕይወትም የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙአትም ጥቂቶች ናቸው ብሎ ይናገራል። ለምን? የእምነት ጉዞ ትጋትና ጥንቃቄን ይጠይቃል። ስለዛ ነው መጽሐፍ ቅዱስ እስከ መጨረሻ ድረስ መጠንቀቅ እንዳለብን ሲናገር በዕብራውያን ምዕራፍ 3 ከቁጥር 12 እስከ 13 ምን ይላል? ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩአል። ለምን? እምነታችሁን መጠበቅ ካለባችሁ። እንደው እምነት አንዴ ጥጃው አለው የትም አይሄድም የሚባል አይደል? ኖ
እንደዛ አይደለም። እምነት በእያንዳንዱ ቀን ራሳችንን ቼክ እናረግበት፣ በእያንዳንዱ ቀን ወደ እግዚአብሔር ቃል እንመለስበት፣ በእያንዳንዱ ቀን እርስ በርሳችን እንመካከርበት ነው። ተመልከቱ፣ የዳነ ሰው ጌታን የሚከተል ሰው ምናልባት ያው እግዚአብሔርን የሚያስከዳቹ ክፉና ማያምን ልብ ከናንተ ባንዳችን እንዳይኖር ተጠንቀቁ ይላል። ይሄ ቀላል ነገር አይደለም። ምናልባት ያው እግዚአብሔርን የሚያስከዳቹ ክፉና ማያምን ልብ በእናንተ እንዳይኖር ተጠንቀቁ። ነገር ግን ከናንተ ማንም በኃጢአት መታለል ልከኛ እንዳይሆን ዛሬ ተብሎ ሲጠር በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ይላል። ዕብራውያን ምዕራፍ 3 ከቁጥር 12 እስከ 13። ለምን? እምነት እስከመጨረሻው ጽናትን ይጠይቃል። እስከመጨረሻው። ዕብራውያን ምዕራፍ 10 ከቁጥር 35 እስከ 16 ከዕብራውያን ምዕራፍ 10 ከቁጥር 35 እስከ 36 ምን ይላል? እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። እስከ መጨረሻ ተጋርሎን ይጠይቃል። ስለዛ ነው በአንደኛ ጢሞቴዎስ 6:12 ላይ መልካሙን የእምነት ገድል ተጋደል። ተጋርሎ መቼም ቀላል ነው የሚል ሰው ካለ ተጋርሎ ምን እንደሆነ ያቀም ማለት ነው። ጦርነት ቀላል ሰው ነው ቀላል ነው የሚል ሰው ካለ ጦርነትን ያቀም ማለት ነው። ጦርነት ነው አለ፣ ገድል ነው አለ። መልካሙን የእምነት ገድል ፊዚካል ገድል አይደለም፣ ግን የእምነት ገድል ነው። ስለዛ ነው መልካሙን የእምነት ገድል ተጋደል የሚለው። አራው እምነት ለሁሉ አይደለም የሚለው እምነት የሚያስከፍለው ነገር ስለሚያቅ ነው። በሌላ አንጻር ደግሞ ሰነፍ እግዚአብሔር የለም የሚለው ቀላል ስለሆነ ነው። እግዚአብሔር የለም ማለት ምንም ጥረት አይጠይቅም። የእግዚአብሔርን ቃል ቀድሜ መስጠት አይጠይቅም። የእግዚአብሔርን ቃል መፈለግ ማጥናት አይጠይቅም። የእግዚአብሔርን ቃል ማሰላሰል አይጠይቅም። የእግዚአብሔርን ቃል ኮንፌስ ማድረግ መናገር አይጠይቅም። የእግዚአብሔርን ቃል ማድረግ አይጠይቅም። በእግዚአብሔር ቃል መጽናት አይጠይቅም። ስለዚህ ቀላሉ መንገድ ምንድን ነው? የለም። ሰነፍ በልቡ እግዚአብሔር የለም የሚለው እምነት የሰነፎች ስለ አይደለ ነው። መዝሙር 14:1 ላይ እንደዛ ነው የሚለው፣ ሰነፍ እግዚአብሔር የለም ማለት የሚቀለው በእምነት ከመኖር ይልቅ በሌላ በማንኛውም ነገር መኖር ስለሚቀል ነው ይላል። በቃ እንግዲህ ይሄን ያህል እምነት በጣም በህይወታችን አስፈልጊ ከሆነ ምንድነው አላማው? በህይወታችን ያለው አላማ ምንድነው? ለምንድነው እምነት ያስፈልገው? ካለምነት መኖር አይቻልም? ወይም ካለምነት ምን ኖረው ኑሮ ምንድነው የሚጎለው ነገር? መጽሐፍ ቅዱስ ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ይሄ በቂ እኮ ነው ማለት ስለ እምነት አስፈልጊነት ለመናገር። እንደው እዚች ጋር ቆሜ ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብዬ ቦርድ በቂ ነው። እንደው ሌላ ምንም ጥቅስ አያስፈልገውም አይደል እንዴ? እግዚአብሔርን ካላስደሰትን በቃ አለቀልን እኮ አይደል እንዴ? ማለት ምን ይቀረናል ታዲያ? እግዚአብሔር ነው የፈጠረን። ምን ኖረው እግዚአብሔር በፈጠረው ዓለም ውስጥ ነው። እግዚአብሔርን ማስደሰት ካልቻልን ምንም አልቻልንም ማለት ነው። በቃ ከስረናል፣ ሎስ ነው ሁሉ ነገር፣ ምንም የለንም ማለት ነው። የእግዚአብሔርን ፌቨር ካላገኘን፣ እግዚአብሔር በእኛ ኢምፕረስድ ካልሆነ
ምንም ነገር ልናረግ እንችላለን ልንወጣ እንችላለን ልንገባም እንችላለን ካለ እምነት ብሏል እግዚአብሔርን ደስ ማሰኘት አይቻለም ስለዚህ እምነት አማራጭ የለውም ሌላ አማራጭ ልናስብ እንችላለን መቼም ቢኖር እኮ ጥሩ ነው አረ ማለት እንደው ሊጋሊ ማለት ነው ማለት ከእግዚአብሔር ሐሳብ በመውጣት ሳይሆን በእግዚአብሔር ሐሳብ ውስጥ ይያለን ከእምነት ውጪ የሆነ ነገር ቢኖር ጥሩ አይደለም ማለት ቀለል ያለ ጥሩ እኮ ነው አይዟችሁ አትፍሩ በእግዚአብሔር ሐሳብ ውስጥ ነው ያልኩት ችግር የለም በእግዚአብሔር ሐሳብ ውስጥ ሆኖ ከእምነት ቀለል ያለ ነገር ቢኖር ደስ ይለናል ግን የለም በእምነት ዘግቶታል እግዚአብሔር በእምነት ዘግቶታል ይላል ኢየሱስ ጌታ ነው ተዘግቷል ስለዚህ እምነት በሕይወታችን ያለውን ቦታ ስንረዳ የእምነትን ዓላማ ስንረዳ ብቻ ነው የእምነትን ጉዞ ደስ ብሎን መጓዝ ምንችለው አሁን የእምነትን ጉዞ እየተጓዝን አይደለም ማለት አይደለም እያንዳንዳችን የእምነት አርበኞች ነን እንደ አዲስ ነገር ልነግራችሁ አይደለም የመጣሁት day to day የምትኖሩትን ነገር አብረን ሴሌብሬት ለማድረግ ነው ይሄን ሲስተም የእግዚአብሔርን መንግስት ሲስተም የእግዚአብሔርን መንግስት አሰራር ሴሌብሬት እንድናረግ ነው የተሰበሰብነው የእምነትንም ጉዞ እየተጓዝን ስለሆነ ስለ እምነት ዓላማ በመጽሐፍ ቅዱስ ስናይ አሁን ገባኝ ማለት እንችላለን ለካ እንደዚህ ነው ማለት እንችላለን ስለዚህ ዛሬ ምናወራው ምንነጋገረው ነገር ስለ ራሳችን ታሪክ ነው ስለ ራሳችን ገድል ነው አረ እንዴ ስለ ራሳችን ገድል ነው የእምነት ገድላችን ጌታን ከተቀበልን ጀምሮ ስንኖር ስለነበረው ስለ እምነት ገድላችን ነው የምንነጋገረው እንደዛ ያረግን ስለ ስራችን ስለ ገድላችን እናወራለን እንዘክራለን ሴሌብሬት እናረጋለን ደግሞ ስለ እግዚአብሔር መልካምነት ስለ እግዚአብሔር አሰራር በየቀኑ ስለምንም ለማመደው ስለዚህ የእምነት ጉዞ ሴሌብሬት እናረጋለን ኢየሱስ ጌታ ነው ኢየሱስ ጌታ ነው ስለ እምነት እንነጋገር እንግዲህ እምነት ምንም ያልወሳኝ ቢሆን ወሳኝ ነው በጣም ግን እምነት ቀላል አይደለም ብለናል እምነት ለፌንት ሃርትድ ወይም ለባጨው እንደው ስስ ለሆኑ ሰዎች አይደለም ኖ ለተዋጊዎች ነው ኢቭን ስለ እግዚአብሔር መንግስት ሲናገር መጽሐፍ ቅዱስ ምን አለ ግፈኞች ነው የሚናጠቋት ብሏል ለምን እምነት ይጠይቃል መጽናት ይጠይቃል መቀጠል ይጠይቃል ፉል ታይም ይጠይቃል ማለት ነው ሙሉ ጊዜን ይጠይቃል ሙሉ ጊዜ ይጠይቃል ማለት ቸርች ውስጥ ሰራላችሁ ወይም አምስቱ የአገልግሎት ስጦታ ይኖራቸዋል ማለት ሳይሆን ሙሉ ህይወታችሁን የሚጠይቅ ነገር ነው እምነት ማለት ለምንድን ነው እንደዛ የሆነው የሚለውን ነው ምንነጋገረው ለምንድን ነው እምነት ይሄን ያህል ወሳኝ የሆነው ለምንድን ነው በመጀመሪያ ደረጃ ምንድን ነው እምነት ያን ያህል ወሳኝ የሆነውና ካለ እምነት ምንም ማድረግ የማንችለው ምንም ለምንም አንተ ካለ እምነት ምንም እንጠቅመው ነገር የለም የእግዚአብሔር መንግስት አሰራር በእምነት ዲዛይን የተደረገ አሰራር ከእምነት ውጪ ምንም ነገር ሊንቀሳቀስ የማይችልበት አሰራር ግን ለምንድን ነው እምነት ወሳኝ የሆነው የሚለውን ስንመለከት በመጀመሪያ ደረጃ እግዚአብሔር በመልኩና በአምሳሉ የፈጠረን ሰዎች ነን ኢየሱስ ጌታ ነው በመልኩና በአምሳሉ የፈጠረን ነገር ግን በስጋ ውስጥ የምንኖር የሁለት ዓለም ሰዎች ነን አሁን ለምሳሌ መላእክትን ስትመለከቷቸው መላእክት
የአንድ ዓለም ሰዎች ናቸው። የሰማይ ዓለም ሰዎች ናቸው፣ መንፈስ ናቸው። በስጋ ውስጥ የማይኖሩ መንፈስ ናቸው። ስለዚህ ለነሱ የእምነት ጥያቄ የለም። አመና አለመና የእምነት ጥያቄ የለም። በሌላ ሳይድ ደግሞ ስትመለከቱ እንዳልኳችሁ ጌታን የማያውቁ ሰዎች፣ ወደ እግዚአብሔር መንግስት ውስጥ ያልገቡ ሰዎች ኢየሱስ ኒቆዲሞስን ምንድነው ያለው? ዮሐንስ ወንጌል ምዕራፍ 3 ላይ ምንድነው ያለው? ኒቆዲሞስ ወደ ኢየሱስ መጣና ጥሩ ነገር ሊነግረው ፈለገ። አንተ እግዚአብሔር ከሱ ጋር ከሆነ ሰው በስተቀር አንተ ምታረጋቸው እነዚህን ታምራት ሊያደርግ የሚችል የለም እናም ሲለው maybe impress ማለት በቃ ኢየሱስ ዋው ሚለው መስሎት ሊሆን ይችላል። ከባጩ በቃ ብዙ አይማኖት ብዙ በቃ ከእግዚአብሔርም ጋር ያያዘው ብዙ ነገሮች ሊነግረው ሲፈልግ ኢየሱስ ምንድነው ያለው? ዳግመኛ ካልተወለድክ እግዚአብሔር መንግስት ልታይ እንደዚህ እኔን ማሞጋገስ ስለ ታምራቶች የምናም መጥቀስ ሳይሆን አላማው አንተ ዳግመኛ እንድትወለድ የእግዚአብሔር ዳግመኛ ካልተወለድክ እግዚአብሔር መንግስት ልታይ አትችልም አለው። የእግዚአብሔር መንግስት አለ፣ የማይታይ መንግስት አለ፣ መንፈሳዊ መንግስት አለ፣ መንፈሳዊ ጌታ ያለው መንግስት አለ፣ መንፈሳዊ አሰራር አለ። ስለዚህ ዳግመኛ ካልተወለድክ አለ እንደው እነዚህ ነገሮች ብታቅ የሆነ ሃይማኖተኛ ነገር ብትሆን የሆነ ጥቅስም ጠቅሰም ብትናገር ኦብዘርቬሽንህንም ብትነም ምንም አይጠቅምም አለ። ቃል በቃል ኢየሱስ ተናገረ ማለት ሳይሆን ገብቷቸዋል። ዳግመኛ አታያትም አለ። እቺ የእግዚአብሔር መንግስት የምትባላለች መንፈሳዊ መንግስት አላት፣ መንፈሳዊ መንግስት አለች፣ መንፈሳዊ አሰራር ያላት፣ መንፈሳዊ ጌታ ያላት መንግስት አለች። ምንም ከዛ እድል ፈንታ የለህም፣ ዳግመኛ ካልተወለድ ከዛ እድል ፈንታ የለህም ይያለው። ለምን እኛ የሁለት ዓለም ሰዎች ነን። እግዚአብሔር በመልኩና በአምሳሉ የፈጠረን ሰዎች ነን። እንደገና ደግሞ በስጋ ውስጥ የምንኖር ሰዎች ነን። ወይም በሌላ አነጋገር ከሰማይ የተላከን ሰዎች ነን። በምድር ደግሞ የምንኖር ሰዎች ነን። ከዛ ደግሞ ወደ ሰማይ ደግሞ የምንሄድ ሰዎች ነን። በጊዜያዊነት በምድር ላይ ስራን ለመስራት ተወክለን ታዘን ተልከን በምድር ላይ ያለን ሰዎች ነን። ስለዚህ እምነት ያስፈልጋል። ከዛ ከላከን መንግስት ጋር ምንገናኘው በእምነት ነው። ስለዛ ነው መጽሐፍ ቅዱስ አንዱ ጎረቤቱን እግዚአብሔርን ወቅ ብሎ አያስተምርም ይላል። ካለበለዚያ ግን ምንድነው ከመንግስታችን ከተላክንበት መንግስት የተቆራረጥን ሰዎች ነው ምን ነው ከዛ ጋር ኢንተች አይኖረንም። ወይም አባታችን በሰማይ ነው ያለው። አባታችን ከአባታችን ከእግዚአብሔር ጋር መገናኘት የምንችለው በእምነት ብቻ ነው። ለምን የሁለት ዓለም ሰዎች ነን። መጽሐፍ ቅዱስ ሰውን እግዚአብሔር ሲፈጥረው እንደዚህ አለ፣ እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ ስጋውን በአፍንጫውም የሕይወት እስትንፋስ እፍ አለበት። መቼም እግዚአብሔር ካርቦን ዳይኦክሳይድ አይተነፍስም መቼም ታውቃላችሁ። ሰውም ሕያው ነፍስ ያለ ሆነ ይላል። እግዚአብሔር ሰውን ከምድር አፈር አበጀው ስጋውን፣ ከዛ ከምድር አፈር የተበጀ ነው፣ ብትነኩት ብትጠረቁሱት ምን ብትሉት የማይነሳ የማይሰማው ስሜት የሌለው ሐሳብ የሌለው ፈቃድ የሌለው ነበር። ከዛ እግዚአብሔር ምን አደረገ? የሕይወት እስትንፋስ እፍ አለበት፣ ራሱን አካፈለው። ከዛ በኋላ ያ ሰው ሕያው ነፍስ ያለው ሆነ ብሎ ሙሉ ሰው እንደሆነ ይናገራል። ስለዚህ እኛ ሌላ እድል የለንም።
ከእምነት ውጪ ሌላ አድል የለንም። ዲዛይን የተደረግነው ለእምነት ነው። ያ የእምነት የእግዚአብሔር መንግስት ዲዛይን ነው። ዳግመኛ سنወለድም እንዲሁ አዲስ ፍጥረት ተደርገን የተወለድነው ለዛ ነው። ስለዚህም ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ሁሉም አዲስ ሆኗል ብሎ መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ይናገራል። ኢየሱስ ለኒቆዲሞስ ያለውን ተመልክተናል ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ዳግመኛ ካልተወለድክ የእግዚአብሔር መንግስት ልታይ አትችልም፣ ልትካፈል ፓርቴከር ልትሆን ተካፋይ ልትሆን አትችልም ብሎ እንደተናገረው እንመለከታለን። ለምን? እምነት ይጠይቃል። እኛ ደግሞ ከመንፈሳዊ ዓለም ወደዚህ ዓለም የመጣን እንግዳ ሰዎች ነን። ለዚህ ምድር እንግዶች ነን። እንግዶችና መጻተኞች እንደሆናችሁ ቢሄቭ አርጉ ብሎ መጽሐፍ ቅዱስ በጴጥሮስ ላይ ይናገራል። ለምን? ኢብራኤም ምዕራፍ 11 ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከመታዩት እንዳልሆነ በእምነት እናስተውላለን። የሚታየው ማንኛውም ነገር ከማይታየው ዓለም እንደመጣ እናስተውለው በእምነት ነው። በእምነት ብቻ ነው ያንን ልናስተውል የምንችለው። እምነት በጣም ያስፈልገበት ምክንያት ሌላው ምክንያት ደግሞ በእውነትና በሚታየው ማለት ነው። በእውነታ ወይም በማይታየው መካከል የምንኖር ሰዎች ስለሆነ ነው። በሚታየውና በማይታየው መካከል ሁለተኛ ቆሮንቶስ ምዕራፍ 4ን ሳሚ ታነብልኛለህ? ሁለተኛ ቆሮንቶስ ምዕራፍ 4 በሚታየውና በማይታየው መካከል ምንኖር ሰዎች ነን። በሁለት ዓለም በፋክትና ትሩዝ በሚባለው ማለት ነው። የመጨረሻውን አንብብልኝ። ሁለተኛ ቆሮንቶስ ምዕራፍ 4 የመጨረሻው ፓርት የመጨረሻው ጥቅስ የማይታየውን እንጂ የሚታየውን ባንመለከት። አዎ የማይታየውን እንጂ የሚታየውን ባንመለከት ይላል። ሁለት ነገሮች አሉ። ሚታይ ነገር አለ፣ ማይታይ ነገር አለ። አሁን እዚህ ጋር ምን ይላል? በእምነት سنኖር በእምነት سنመላለስ እግዚአብሔርን ለመታዘዝ ምን ማረግ አለብን አለ። ሚታየውን ቁሳዊውን ዓለም ማየት የለብንም፣ የማይታየውን ነገር ደግሞ ማየት አለብን ብሎ ላይፍ ስኪል ይሰጣናል። የክርስትና ላይፍ ስኪል፣ መንፈሳዊ ላይፍ ስኪል ይሰጣናል። ምንድነው የሚለው? የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ኦኬ። ቁጥር የማይታየውን እንጂ የሚታየውን ባንመለከት ይላል። የማይታየውን እንጂ የሚታየውን ባንመለከት ምዕራፍ 5 ላይ ደግሞ ቁጥር 6 እና 7 እንግዲህ ሁሉ ጊዜ ታምነን በእምነት እንጂ በማየት አንመላለስምና ይላል። በእውነትና በሚታየውና በማይታየው መካከል የምንኖር ሰዎች ስለሆንን እምነት በጣም አስፈላጊ ነው። እቺን ነገር ትንሽ አብራርቼላችሁ ልጨርስ ለዛሬ፣ ምክንያቱም ብዙ ነገሮች ስላሉ ማለት ነው። የሚታየው ማለት ምንድነው? በቁሳዊ ዓለም ውስጥ የሚታዩ ነገሮች ናቸው። በቁሳዊ ዓለም ውስጥ የሚታዩ ነገሮች የራሳቸው ህግ አላቸው። ወደንም ጠላልም ምንም ህግ የላቸውም ብለን ምናጣጥላቸው ነገር አይደለ። ህግ አላቸው፣ የራሳቸው የሚሰሩበት ህግ አላቸው። የማይታየው ዓለም ደግሞ የሚሰራበት የራሱ ህግ አለ። ለምሳሌ ሰው በመገረፉ ቁስል ተፈውሻለሁ ብሎ ሲያምን
በቁሳዊ ዓለም ያለ ህግ አለ፣ በመንፈሳዊ ዓለም ያለ ህግ አለ። ደግሞ ሁለቱም ህጎች ናቸው። ነገር ግን ቁሳዊው ዓለም ሊሄድበት የሚችለው ገደብ አለው፣ መንፈሳዊ ዓለም ደግሞ አልፎ የሚሄድበት ሁኔታ አለ። ምሳሌ ልስጣችሁ። አንዳንድ ሳይኮሎጂስቶች ሳይኮሎጂ ያጠኑ ሰዎች ስናይምሮ ምናም ያጠኑ ሰዎች ምን ያረጋሉ? ሰዎች ለእርዳታ ወደነሱ ሲመጡ ምን ያረጋቸዋል? ሊረዷቸው ይሞክራሉ። ባላቸው ዕውቀት ሁሉ ተጠቅመው ለምን ዕውቀት አላቸው? የተማሩት ነገር አለ። ባላቸው ዕውቀት ሁሉ ተጠቅመው ምን ሊረዷቸው ይሞክራሉ። አንዳንድ ትሁት የሆኑ ግን ቱቶኑ ሳይኮሎጂስቶች ወይም ሳይንቲስቶች ምን ይላሉ? ኖ ይሄ እኛ ከተማርነው ዓለም ያለፈ ነው ይላሉ። ለምሳሌ የመንፈስ አሰራር እንዳለበት ከተረጠሩ ምንድነው የሚሉት? ኖ ኖ ኖ ኖ ይሄ ከኛ ክልል ያለፈ ነው፣ የሌላ ዓለም ኢንቮልቭመንት ነው ይሉና ምን ያረጋሉ? ወደ ፓስተራቹ ባካቹ ይዱ። ለምን አይችሉትም? ያቆታል ዓለሙ የተለያየ ዓለም እንደሆነ፣ የነሱ ዓለም ከየት ጋር ጀምሮ የቱ ጋር እንደሚያቆም ያቆታል፣ ክልሉን ያቆታል። ከዛ ማለፍ አይችል ቢዮንድ፣ ከዛ አልፎ መሄድ አይችል። ኢን ዘ ሴም ዌይ ለምንድነው የ ቁሳዊ ዓለም የራሱ ህግ አለው፣ በራሱ ህግ ነው የሚማሩት። ባላቸው ዕውቀት ሁሉ ያን ሰው ሊረዱ ይሞክሩና ኖ ኖ ኖ ኖ ይሄ ከአቅማችን በላይ ነው ይላሉ። ለምንድነው? እውነታ የሚባል ነገር አለ። እውነት ወይም ፋክት የሚባል አለ። ፋክት ማለት እውነታ የሚታይ በጋሃዱ ዓለም ሊተረጎም የሚችል ሊገለጽ የሚችል ነገር ማለት እዚህ ጋር ሚለው በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እና 17 እና 18 ምንድነው ሚለው? የማይታየውን እንጂ የሚታየውን ባንመለከት ይላል። ምን ማለት ነው? የሚታየውን ጋሃዳዊ ዓለም ላይ ያለውን ነገር ባንመለከት። ለምንድነው? ዋናው ነገር ምንድነው ብትሉ የሚታየው እንኳን ከማይታየው ነው ይመጣል። ብቻ ሳይሆን የሚታየው በማይታየው ነው የሚገዛው። ሃየር መሆኑ ይሄ ከፍ ያለ ህግ መሆኑን መጣቆት ያ ነው። ለምሳሌ በአንድ መንግስት ውስጥ የሆነ የመንግስት ሰራተኛ የሆነ ውሳኔ ወስናል አይደል? ውሳኔ ወስኖ ካልተስማማችሁ ምን ትላላችሁ? ሌላ እርከናል መተሄዱበት። አይ እሱ የተሳሳተ ነገር ወስኗል ብላችሁ አታቆሙ። ሃየራል ከዛ ከፍ ያላል። የዛ ለዛ ለእናንተ የተሳሳተ ውሳኔ ለወሰነላችሁ ሰው ትዛዝ የሚሰጠው ከላይ የሆነ አካል ደሟል። ሲጀመር ስልጣኑን ያገኘው ከላይ ነው። እንደገና ሁለተኛ በማንኛውም ጊዜ የሚታዘዝ ነው። እንደውም ካልታዘዘ ሊያነሳው ሁሉ የሚችለው ኃይል ያለው ነው። ስለዚህ እኛ ምንኖርበት ዓለም በጣም እምነት ያስፈልገበት ምክንያት ምንድነው? በእውነት በማይታየው በሰማያዊ ዓለም በእግዚአብሔር ሕግና እውነታ ደግሞ ፋክት በሚባለው በሚታየው ዓለም ማከል የምንኖር ሰዎች ነን። ስለዚህ እኛ ምንድነው እናቃለን የሆነ ነገር ሄዶ ሲደክመው ሌላ ደግሞ ሊደክመው የማይችል ዓለም እንዳለ እናቃለን። በዚህ መተርጎም ያልቻልነውን ነገር ወደ ሶርሱ ሄደን ማስተካከል እንደምንችል እናምናለን። ኢየሱስ ጌታ ነው። እምነት በጣም አስፈላጊ ነገር ነው። ብዙ ነገሮችን እንመለከታለን ስለ እምነት አስፈላጊነት። ጌታ ቢፈቅድ በሚቀጥሉት ሁለት ሮቦች
እንመለከታለን። ጌታ መልካም ነገር ያረጋልናል። ኢየሱስ ጌታ ነው። እስቲ ተነስተን እንጸልያለን። እግዚአብሔርን ከፍ ከፍ እናረጋዋለን። እግዚአብሔር ሊመሰገን ይገባዋል። እግዚአብሔር ሊመሰገን ይገባዋል።